የመንግስትን ጥሪ ተቀብለው ወደ ሀገር ቤት ከገቡ ዲያስፖራዎች 22.1 ቢሊዮን ብር የሚገመት የጥሬ ገንዘብና የአይነት ገቢ መገኘቱን የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ። ኤጀንሲው ምክትል ዋና ዳይሬክተር መሐመድ እንድሪስ ዶክተር ዲያስፖራዎቹ ለሀገር ከፍተኛ ገቢ ከማስገኘታቸው ባለፈ ለሰላምና ገጽታ ግንባታ ከፍተኛ አስተዋጽኦ ማበርከታቸውን ጠቁመዋል። የሀገር ገጽታ በዲፕሎማሲያዊ መንገድ እንዲገነባ እንዲሁም የሀገርን ሀብት በአግባቡ ለመጠቀምና መዋለ ንዋይን ፈሰስ ለማድረግ ከ400 በላይ ዲያስፖራዎች መመዝገባቸውንም ገልጸዋል። ሀገር በአሸባሪው የተህነግ ቡድን የተከፈተባትን ጦርነት እንደ መልካም አጋጣሚ በመጠቀም የሐሰት መረጃዎችን ሲያሰራጩ የነበረው የውጭ ሀገራት መገናኛ ብዙሃንን ለመመከት ዲያስፖራው ከፍተኛ አስተዋጽኦ ማበርከቱም ተነስተዋል።